ሰላም ሰላም እንደምን ከርማችሁልኛል? ሁሌም ስለምታደምጡኝ እጅግ አድርጌ አመሰግናለሁ። ይህ በአሽሩካ የተዘጋጀ ባላችሁበት ከቼ የሚልላችሁ የተማራችሁ የምትዝናኑበት የእናንተው ቻናል በሆነው በኢትዮ ሳይን.com ይቀርብላችሁ የሳዳር ጨዋታ የተሰኘ ፕሮግራም ነው። እንደተለመደው ኮሜንት፣ ላይክ፣ ሼር ማድረግ እንዳትረሱ። ሰብስክራይብ በማድረግ ከጀት የፈጠነ መረጃዎችም ለማግኘት ደውሉን በመጫን የናንተው ቻናል አባል ሁኑልኝ። አቦ ምንድነው ኮስተር ተር ድብርብር ያላችሁት? ፈታ ፈታ ነቃብሉልኝ። መልካም ቆይታ። ፍቅር በረከት ከሰመረ የፈጣሪ በረከት እየተባለለት ነው። ሰምታችኋል? ላልሰማው አሰሙ። እንግዲህ ተቸገሩልኝ። አድማሳትን አሻግሮ የራቁትን አቅርቦ የሚያሳየው ይህ የርቀት ፍቅር በርካታ ፈተናዎች አሉበት። የምር ግን ፈተናውን ተቋቁማችሁ በፍቅር ያላችሁ ይመቻችሁ፣ አታስቡ። ከተጋባችሁማ ስፖንሰርን የሆነኝ ይቅርታ፣ ልጅ ማሳደግን አያካትትም። እንኳን ዘንቦብሽ፣ እንዲያውም ጤዛ ነሽ አለ የአገራችን ሰው። እንኳን በዲስታንስ በቅርብም መንሼ ነው ያለ ከፍቅር የራቀ አሸን ነው። ብዙዎቻችሁ በጠየቃችሁ መሰረት በዚህ ቪዲዮ በርቀት ፍቅር መሰራት ስለሌለባቸው ስህተቶች አወራችኋለሁ። አብራችሁን ቆዩ። በርቀት ፍቅር መሰራት የለባቸው ስህተቶች ከሚባሉት ውስጥ አንደኛ ፍቅረኛሽን በደንብ ማወቅ ከሚለው ጋር የተያያዘ ነው። የወደደሽን ወይም የወደድሽውን ሰው በተለያየ መንገድ ልትተዋወቂ ትችያለሽ። ራስሽ በአካል በጓደኛ በቤተሰብ ወይም በፌስቡክ እና በመሳሰሉት የመገናኛ መንገዶች ልትተዋወቂ ትችያለሽ። በጥሩ ጓደኛሽ በኩል ብቻ ስላወቅሽው ጥሩ አፍቃሪ ነው ማለት ይቻላል? ብዙ ጊዜ በጓደኛ ወይም በቤተሰብ የምንተዋወቀው ሰው ታማኝ እንደሆነ አድርገን እናስብ ይሆናል። ይህ ግን ልክ አይመስለኝም። ታማኝ ሊሆንም ላይሆንም ይችላል። ይህን የምናውቀው ያንን ሰው በደንብ ስናውቀው ስንቀርበው ብቻ ነው። በእርግጥ ጓደኛችሁ ያስተዋወቃችሁ ሰው እንደ ጓደኛ አሪፍ ሆኖላቸው ሊሆን ይችላል፣ እንደ አፍቃሪ ደግሞ አያውቁትም። ስለዚህ ጊዜ ወስዶ መተዋወቅ ያስፈልግሻል ማለት ነው። በአካል ያገኘነውን ወይም በሰው በኩል የተዋወቅነውን ሰው በደንብ ማወቅ አለብን ካለን፣ ውይ በኢንተርኔት የተዋወቅነውን ሰውማ እንዴት በደንብ ማወቅ አይገባንም ትላላችሁ። ሲጀመር ፌስቡክ ላይና ሌሎችም ላይ ያለ ሰው ዝም ብሎ ሙድ ያዝም ሊሆን ይችላል። በእኔ በኩል በጣም ፈታኝ ቢሆንም በኢንተርኔት ተዋውቀው ጥሩ ትዳር የመሰረቱ ሰዎችም ስላሉ በፌስቡክ ፍቅረኛ ማግኘት አይቻልም ብዬ አላስብም። ነገር ግን የተዋወቀውን ሰው በደንብ ማወቅ ይጠይቃል። ወደ ፍቅር ከመጓዛችን በፊት በደንብ ማጥናት ይጠይቃል። በመጻጻፍ ብቻ አፈቀርኩ ብለሽ ክንፍ የምትይ ከሆነ ጠንቀቅ በይ። የሚጽፍልሽ ዝም ብሎ 4-5 አካውንት የከፈተ ወንበዴ ሊሆን ይችላል። ስለዚህ ያንን ሰው በድምፅ ቀጥሎም በቪዲዮ ሳታዩ የፍቅር ግንኙነት ውስጥ ለመግባት ባትሞክሪ መልካም ይመስለኛል። አስቀድሞ መጠንቀቅ ኋላ ላይ ከሚፈጠር ጉዳት ይታደጋልና። መተዋወቅ ሲባል ምንም ሊያጠቃልል ይችላል። ቁመትማ በአይን ይታያል፣ ደረትም ያው በአይን ይታያል። ዋናው ኑሮ መስመር የሚያስይዘው ውስጥ ነው። በውስጥ ያለ አመለካከት፣ አስተሳሰብ መፈተሽ አለበት። የእሱ ፍላጎት ከአንቺ ፍላጎት፣ የአንቺ እቅድ ከእሱ እቅድ፣ የአንቺ የአልጋ ጨዋታ ከእሱ የአልጋ ጨዋታ ፍላጎትና አይነት ጋር መጣጣሙን ማጣራት፣ ከዚያም አልፎ ጓደኞቹን ቤተሰቡንና የመሳሰሉትን ማወቅ ይጠይቃል። መቼስ ሪኩዌስት እንደተቀበልሽው የለበሽው ምንድን ነው ብሎ ከሚጃጃልብሽ ይሰውርሽ። ሌላ ምን እላለሁ? ሁለተኛ የራቁት ፎቶ በተመለከተ መጠባበስ ደጉ ስንቱን ያሳየናል ወገኖች። በተለይ በርቀት ፍቅር ፈታኝ ከሆነ ጉዳዮች አንዱ የፎቶና የቪዲዮ አጠቃቀም ነው። ወንዶች በሚያዩት ነገር፣ ሴቶች ደግሞ በሚሰሙት ነገር ይሻፍዳሉ ይባላል። በእርግጥ እውነት አለው። ለዚያ ነው በአብዛኛው እትትትት የሚሉ ወንዶች ብዙ ቺኮችን ጠብ የሚያደርጓቸው። ለዚያም ነው ብዙ ወንዶች በአለባበስና በቁመናዋ የምታማለል ሴት ላይ ፊት የምንለው፣ በውጫዊ መልኳ የምንሳበው። ምን ታረጉት እንግዲህ፣ ፈርዶብን ነው። ስለዚህ ወደድሽም ጠላሽም አንቺን ማየት ይፈልጋል። ነገር ግን በኦንላይን እስከምን ድረስ ማየት ይፈልጋል? እስከምንስ ድረስ ልታሳየው ፈቃደኛ ነች የሚለው ጥያቄ ወሳኝነት ያለው ነው። በተለይ በዚህ ትውልድ የፍቅር ህይወት ውስጥ ራቁት ፎቶ መላላክ እንደ ሙድ ነው የሚቆጠረው።
ላኪልኝ የሚልሽ ሀገር ቤት ያስቀመጥሽው ባልሽ ወይም የፍቅር ጓደኛሽ ሊሆን ይችላል። ምን አባቱ ቆርጦስ ነው ባሌ ደግሞ ላኪልኝ ምን አዲስ ነገር ማየት ፈለገ ካልሽ እንግዲህ ቻዩ። ለማንኛውም በርካታ እንስቶች የራቆት ፎቶአቸው በዋትሳፕ በፌስቡክ በቴሌግራም ግሩፖች ላይ የተለቀቀ የማይቋቋሙት ስነ ልቡናዊ ጉዳት ውስጥ ገብቷል። አረ እንደውም አንዳንድ ሰዎች የራቁት ፎቶሽን ፌስቡክ ላይ ለህዝብ ነው መለቀው ያሉ ያስፈራሩ ገንዘብ የሚቀበሉ ነጋዴዎች ሁላ ተፈጥሯል። ያንተ ያለ የማንሰማው ጉዴ ለምችም በፍቅር ሲም የማይገባ ነገር ውስጥ እንዳትወርቂ ስሜታዊነትና የዋህነት እንዳያጠቃሽ መጠንቀቅ አለብሽ። ይህ ሲወራ አንዳንዱ ትንግርት የሚሆንበት ሊኖር ይችላል። ሲጀመር እንኳን ገላይን ልልክለት የራቁት ፎቶ የሚባል ተነስቼ ማላቅም የሚል ስለሚኖር ማለት ነው። አይግረማችሁ። በቃ አንዳንዱ ፍቅር ሲሰራም ቪዲዮ በድብቅ ወይም ተስማምተው መቅረጽ የሚያስደስተው ማለኮ ስንት ጉድ ነው የሚሰማው። ሰተት ብሎ ነው እኮ ሰካራሚዝም እየገባብን ያለው። እናማ የራቆት ፎቶ መላላክና በኦንላይን የራቆት ቪዲዮ መታየት በርቀት ፍቅር ጥንቃቄ ሊደረግበት የሚገባ ጉዳይ ነው። ዛሬ እንደ መስማማታችን ነገ ደግሞ የሚመጣውን አናውቅም። በፍቅር ህይወት ውስጥ የሚፈጠሩ ውጥንቅጦችን ልናውቃቸው አንችልም። ስለዚህ ፍቅራችንን በጥንቃቄ መያዙና መጠበቁ አስፈላጊ ነው። ይህን እያዳመጣችሁ ያላችሁ የራቆት ፎቶአችሁ አፍቃሪያችሁ ጋር የሚገኝ ካላችሁ በእርግጥ እናንተ ለፍቅራችሁ ካላችሁ እምነትና ፍቅር ወይም ስሜታዊ ሆናችሁ በዚያን ወቅት የላካችሁት ይሆን ይሆናል። አሁን ያ አልፏል። መመለስም ሆነ መመለስ አትችሉም። ያላችሁ አማራጭ እስከ ጥግ ድረስ ምን ሊመጣ ይችላል ብላችሁ አስባችሁ ራሳችሁ ማዘጋጀት ነው የሚያዋጣው። ለነገሩማ የእናንተ ሚስጥር አሳልፎ በመስጠቱ ወንጀል ነው የፈጸመ ያለው ያስጠይቀዋል። ዞሮ ዞሮ ላለፈ ክረምት ቤት አይሰራምና ሁሉ ነገር የሚኖረው አንቺ ስትኖሪ ነውና ራስሽን ማረጋጋት አለብሽ። ያው አንቺ ነሽ፣ የተለወጠ ነገር የለም። ገላሽን እንደ እንቁ መጠበቅ ያለብሽ አንቺው ነሽ። በተቻለሽ መጠን መላ መላሽን እንትኖችሽን ሁሉ የሚያሳይ ፎቶ ለፍቅረኛሽ ባትልኪ ይመረጣል ብዬ አስባለሁ። ነገር ግን የምትልኪ ከሆነ ለሚመጣብሽ ማንኛውም ነገር ተዘጋጂ። እኔ የለውበትም ተናገር ያለው በብዙ ነገር ታዋቂ መሆን ትችያለሽ። ራቆትሽን ሆነሽ የምታገኝ እውቅና ግን ለአንቺም የእግር እሳት ነው የሚሆንብሽ። ከቀላሉ ስንጀምር በኢንተርኔት ባይለቀውም ገላሽን ጓደኞቹን ማሳየቱ አይቀር ይሆናል። በእርግጥ ለሰው ስብዕናና ክብር የሚጨነቁ በርካታ ሰዎችና ፍቅረኞች ይኖራሉ። ሙድ መያዝና ሰው ማዋራድ እርድና የሚመስላቸውም ሞልተዋል። ስለዚህ በግብዳው የራቁት ፎቶሽ ከስልክሽ ወደ ሴት ጓደኛሽ እንኳን ቢሆን እንዳይተላለፍ መጠንቀቅ አስፈላጊ ይመስለኛል። መንሼ ነው ራስሽን ለአደጋ የማያጋልጥ መሳጭ የሆነ ፎቶ ተነስተሽ መላክ ትችያለሽ። የተለያየ አቋቋም በመለማመድም አሪፍ ፎቶዎች ራስሽን ማንሳት ትችያለሽ። ደሞ ለፎቶ ለዚያውም በዚህ ዘመን ፎቶ ባልክስ ባቲ ጥሩ ነው። በተለይ ለወንድ እይታ ትልቅ ተጽዕኖ አለው። እኔ ከፎቶሽ ምን አለኝ ከላይሽ ምን አለ በጥብጬ አልጠጣው ካለሽማ ግልግል። እንግዲህ ለሱ ሰልፊ ብቻ ቀጭ ማድረግ በቂ ነው። ወይ ሲንግሎች ይህ ሁሉ መከራ ቢቀርብኝስ ብላችሁ የተራገማችሁ ነው አይደል? አይቀርላችሁ መቼስ ገዳም ካልገባችሁ በቀር። ወደፊት በሌላ ቪዲዮ ምናልባት የራቁት ፎቶዎቹ በኢንተርኔት ላይ ከተለቀቀ እንዴት አድርጋችሁ ማዘጋጀት እንደምትችሉ ለማቅረብ ሞክራለሁ። ከዚህ ጋር የተያዘ አስገራሚ ታሪክ ደርሶኛል። በቀጣይ ቪዲዮ ጠብቁኝ። ሶስተኛ ለግንኙነት ክፍተት አለመስጠት። ያልተቆራረጠ ግንኙነት ለፍቅር ማደግ ወሳኝነት አለው። ይህ ዘመን ርቀት እድሜ ለቴክኖሎጂ ኔትዋን ቴሌ አጥፋት እንጂ ለመገናኘት ከባድ አይደለም። እዚህ ላይ ልነግርሽ የምፈልገው የቴክኖሎጂ ባለሙያዎች እንደሚያስረዱት የየሰው የመገናኛ ምርጫ ሚዲየም ኦፍ ኮሚኒኬሽን ቾይስ ይለያያል። አንዳንዱ ዋትሳፕ ላይ መሆን ደስ ይለዋል፣ አንዳንዱ ደግሞ ፌስቡክ ላይ ማውራት ያስደስተዋል። ወይም ደግሞ የምትላላኪው ምስልም ሆነ ቪዲዮ በፍጥነት ስለሚወርድ ቴሌግራምን ምርጫው ሊያደርግ ይችላል። እዚህ ጋር ማወቅ ያለባችሁ ነገር ወንዶች ስልክ ላይ እንደ ሴቶች ብዙ የማውራት ልምዶ የለንም። ስለዚህ የተጣማሪሽን ፍላጎት ማወቅ አለብሽ። ሲጀምር በስልክ ብዙ ማውራት የማይወድ አይነት ከሆነ ጸባዩን ማወቅሽ ለምንድን ነው ከኔ ጋር ማውራት የማይወደው ከሚል አላስፈላጊ ጭንቀት ይገላግልሻል ብዬ አስባለሁ።
አንዳንዱ ካንቺ ጋር ምን ማውራት እንዳለበት ላያውቅ ይችላል። አንዳንዱ ደግሞ ሁሌ ቀልድና ጫወታ ሊያበዛብሽ ይችላል። ሁሉን እንዳመጣጡ በብላት መያዝ አለብሽ። ዋናው ነገር መግባባት ነው። መግባባት ፍቅርን ያጠነክራል፣ ወይም ከጥሩ መግባባት ፍቅር ይወለዳል። መግባባትም ካለው የተወለደ ፍቅር እጅግ ይጠነክራል። ስለዚህ ለግንኙነትሽ ክፍተት አትስጪ። ሲጠፋ ፈልጊው፣ ሲጠፊበት እንዲፈልግሽ በሚያደርግ ፍቅር ያዥው። ይመችሽ። አራተኛ፣ በአውሮፓና በአሜሪካ አፈቀርንሽ ለሚሉሽ ማድረግ ያለብሽ ጥንቃቄ። ፍቅር ባህር ለማቋረጥ መርከብ፣ በአየር ለመብረር ቲኬት አያስፈልገውም። ይህ ደስ የሚል ስሜትና የህይወት ክፍል ርቀት ሳይገድበው ከአንዱ ወደ አንዱ እንደ ጅረት ይፈሳል። ከአንዱ ልብ ወደ ሌላው ልብ ይቀዳል። ውቅያኖስ አቋርጦ ይተማል። ተፈቃቃሪዎቹን በደስታ እንባ ያጥባል። አልሆን ሲለውም በመሪር ሐዘን ጥሎ ይገማሸራል። ያ ፍቅር ታዲያ ያው በየቦታው የተበተነው ኢትዮጵያዊ የሀገሬ ልጅ ካልሆነች ንክች አላረግም ብሎ በማሰብ አንቺን ፍለጋ ያማትራል። የእህልዋ ነገርም ከአንቺ ጋር ያገናኘዋል። አንዳንዱ አውሮፓና አሜሪካ ስለሚኖር ብቻ ዲስኩር ይለቅብሻል። ነጠላ ዜማ እትት ያሰማሻል። በዚያው መጠን በፍቅርሽ ትኩሳት የሚለበለብም አብሮሽ ሊኖር ይፈልግ ይሆናል። እውነታው ምንድን ነው? እንደዚህ አይነት ግንኙነቱ ስትገቢ የተወሰኑ ማወቅ የሚገቡሽ ሁኔታዎች አሉ። ወደ አውሮፓ፣ ወደ አሜሪካም ሆነ ወደ ሌሎች የዓለማችን ክፍሎች ለመጓዝ ህጋዊ ቪዛ ያስፈልጋል፣ እንደምታውቂው ማለት ነው። ቪዛው ደግሞ እንደ ማንኛውም ሀገራት በጉብኝት፣ በትምህርት፣ በግብዣና ለአሜሪካ በዲቪ በመሳሰሉት የሚገኝ ነው። በቅድሚያ እሱ ምን አይነት ሁኔታ ውስጥ እንደሆነ ጠይቀሽ ማስረጃውን አይተሽ ማረጋገጥ ሊኖርብሽ ይችላል። ይህ ማለት ምን ማለት ነው? ለምሳሌ ያ ሰው በእነዚህ አካባቢዎች የሚኖረው በጥገኝነት፣ በተለይ በፖለቲካ ጥገኝነት ሊሆን ይችላል። በመሆኑም እንኳን አንቺን ሊወስድሽ ለራሱን በነፃ መንቀሳቀስ የማይችል ሰው ሊሆን ይችላል፣ ወይም በሌላ ምክንያት ይሁን እዛው የሚኖረው። ስለዚህ እወስድሻለሁ የሚልሽ ከሆነ ቪዛ ያስፈልግሻል። ቪዛውን ለማውጣት ደግሞ ለኤምባሲ ለማሳየት ከሱ ማግኘት ያሉብሽ እኔ ጋር ነው የምትመጣው የሚል ማስረጃ ሊልክልሽ፣ በተጨማሪም የባንክ ወይም አንቺ እሱ ጋር በምትኖሪበት ሰዓት የመኖሪያ ቦታ ወይም አቅም እንዳለው የሚያሳይ የባንክ ዶክመንት ማስረጃ ሊልክልሽ ያስፈልጋል። ስለሆነም የአየር ቲኬት እልክልሻለሁ በቃ ትመጪያለሽ ብሎ ሊያማልሽ ከሚሞክር ከማይጨበጥ ጉም የሆነ ወሬ ካለው ሰው ጥንቃቄ አድርጊ። አቅም ያለውና ፍቃድ ያለው ሰው ህጋዊ መንገዱን ተከትሎ ሊወስድሽ፣ አንቺም ወዳለሽበት ልታመጩ ትችያለሽ። ስለዚህ ምንም ሳይዞ ወሬ ከሚያናፈሱ ንፋስ ከሆኑ ንፋው የሆኑ ሰዎች ራስሽን ጠብቂ። አምስተኛ፣ ፍቅርን ከገንዘብ ንክኪ ነፃ ማድረግ። በርቀት ፍቅር ላይ ሊኖር የሚገባን የገንዘብ ሁኔታና ፍቅርም በሌሎች ቪዲዮዎቼ ብዙ አውርቼበታለሁ። መደጋገም እንዳይሆንብኝ የተወሰነ ሀሳብ ብቻ ነው ማንሳት የምፈልገው። ፍቅር በገንዘብ አይገዛም፣ አይተካምም። በገንዘብ ማታለያም የሚቆይ ፍቅር ፍጻሜው አያምርም በምንም ተአምር። ገንዘብ ሰጥቼ እንዲጠብቀኝ፣ ፍቅሩ እንዲጨምርልኝ አደርገዋለሁ ብላችሁ አታስቡ። በገንዘብ ግንኙነት ካላችሁ በላይ ፍቅራችሁ ማጠንከራችሁ እጅግ ውጤታማ ያደርጋችኋል። አብሬያችሁ እሰራለሁ የሚል ካለ የተቀደሰ ሐሳብ ነው። ነገር ግን ቢዝነስን ከፍቅር መቀላቀሉ እጅግ ጥሩ አይደለም። በሚደረገው የገንዘብ ልውውጥም በፍቅር ስም ሼም ይዟችሁ ዝም አትበሉ። መኪና አብረን እንገዛለን ለሚላችሁ የመኪናው ሊብሬ በማን እንደሆነ ማስረጃውን ጠይቃችሁ ያዙ። ቤት አብረን እንግዛ እንስራም ለሚላችሁም የቤት ካርታው በማን ስም እንደተደረገ ሰው ወክላችሁ ተከታተሉ፣ መረጃውንም ጠይቃችሁ ያዙ። የእኛ ሼም መቼም ተነግሮ አያልቅም። ይህን መጠየቃችሁ ስግብግብነት ሳይሆን መሰልጠን ነው ብዬ ነው ማስበው። እንዲያው ዘንድሮ ጨጓራዬ ሊያልቅ ነው በዚህ የገንዘብ ፍቅር ምክንያት ውዶቼ። አሁን ደግሜ ነግርሻለሁ፣ ከአንቺና ከፍቅርሽ ይልቅ ገንዘብን የሚያስቀድም ዛሬም አይሆንሽም፣ ነገም አይጠቅምሽም። ያ ሰላም አራት ነጥብ። ስላደመጣችሁኝ፣ ለሌሎችም ሼር ስለምታደርጉ፣ እጅግ በርካታ አስተያየቶች ስለምትሰጡኝ አመሰግናለሁ።
ሰላም ፍቅርና ደስታ ለሁላችሁ ይሁን። የናንተው አሽሩካ ነበርኩ። የይቅርታ ልብ ለሁላችን።